ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ እንቁላል በስጎ ጥብስ አሰራርን ነው። ለእንቁላል በስጎ ጥብስ አሰራር የሚያስፈልጉትን ነገሮች እያንዳንዳቸው አሳያችኋለሁ። እነርሱም ደቆ የተከተፈ ቀይ ሽንኩርት፣ ደቆ የተከተፈ ነጭ ሽንኩርት፣ ጨው፣ ሚጥሚጣ፣ ፍሬው ወጥቶ ደቆ የተከተፈ ቃሪያ፣ ቲማቲም የተፈጨ፣ እንቁላል። እነዚህ እቃዎች ናቸው ለመስሪያ ማለት ነው። እዚህ ጋር ያልጠቀስኩት አለ ዘይት፣ የተነጠረ ቅቤ። እነዚህ ናቸው የሚያስፈልጉን ማለት ነው። እሺ አሁን ወደ ማብሰሉ እንሄዳለን ማለት ነው። እና እንደተለመደው መጀመሪያ ያው መጥበሻ ወይም ደግሞ መስሪያ እቃችንን እናዘጋጃለን ያለንን እቃ ማለት ነው። ከዛ በኋላ ሽንኩርቱን እጨምራለሁ እንደማንኛውም አሰራር ማለት ነው። እና እሳቱን ጨምራለሁ። ከዛ በኋላ ሽንኩርቱን እንዳስፈላጊነቱ ነው። የፈለገ ብዙ ማድረግ ይችላል እንደ እንቁላሉ ብዛት፣ ወይም ደግሞ ለማባያነት ስለሆነ እንቁላሉ ማነስ ብሎ ማባያው ብዛት ብለን የምንሰራ ከሆነ ሽንኩርቱን በዛ ቲማቲሙን በዛ ማድረግ እንችላለን። ለኔ ይሄ ይበቃኛል ማለት ነው። እዛ ለማብሰያ ዘይት ጨምራለሁ እና አብሬ አቁላለዋለሁ ማለት ነው። ጠብቁኝ፣ እንገናኛለን። እሺ አሁን እንደ ወጥ ሽንኩርቱን በጣም ማቁላላት የለብንም መጀመሪያ ላይ ማለት ነው። አሁን ይሄ ይበቃዋል። የሚቀጥለውን እጨምራለሁ። ይሄንንም ግማሹን እጨምራለሁ ማለት ነው። ይበቃል። ጨው እጨምራለሁ። ጨው ስለማይችል እንቁላል ስንሰራ ትንሽ ነው የምናደርገው። እሺ አሁን የቲማቲሙና የሽንኩርቱ ብዛት ቀደም ተነጋግረናል። ሌላው ቲማቲም እኔ ይሄ ጥሬውን ቲማቲም ፈጭቼው ነው። እናንተ ከሱቅ በሚገዛው የድል ቲማቲም መስራት ይቻላል። ምንም ችግር የለውም። ካለ ቲማቲምም መስራት ይቻላል። በቲማቲም ብቻ ሽንኩርት የማይፈልግ መስራት ይችላል። እና ቲማቲሙን ያቁላላል። መጀመሪያ በደንብ ይቁላላል ቲማቲሙ፣ እንደ ሽንኩርቱ አይደለም። ከዛ በኋላ የሚያስፈልገውን ማጣፈጫ ጨምሮ መስራት እንችላለን ማለት ነው። እና ሌላው ደግሞ ቲማቲሙንም ሽንኩርቱንም አንድ ላይ ነጭ ሽንኩርቱንም አንድ ላይ ጨምሮ ማቁላላት ይቻላል። እንግዲህ ይሄ ምንድነው? አንደኛ ጊዜ ለሌለው ሰው፣ ሁለተኛ ደግሞ ጣዕሙን ለሚፈልግ ሰው እንደፈለገ አድርጎ መስራት ይቻላል ማለት ነው። በተለይ ይሄ ለወጣቶች ጊዜ ለሌላቸው ለማንኛውም ሰው እንቁላሉ ሰርቶ መጠቀም ወይም ጠብሶ መብላት በጣም ቀላልና ማንም ሰው ሊሰራው የሚችል ስለሆነ የሽንኩርቱ ቅደም ተከተል የሌላው ቅደም ተከተል ምንም ችግር የለውም። ሌላውን አንድ ላይ ጥብስ አድርጎ እንቁላሉን ጨምሮ መስራት ይቻላል ማለት ነው። አሁን ይሄንን አቁላላለሁ፣ እንገናኛለን። እሺ አሁን ብዙ አላበስለውም፣ ምክንያቱም መልኩ ይበላሽብናል እና እሳቱን እቀንሳለሁ። እንደምታዩት አሁን እሳቱ በስቷል። ቀነስ እናደርግና ምንድነው የቀረውን ነጭ ሽንኩርት ትንሹ ነው የሚበቃው። ነጭ ሽንኩርት ይሄ ይበቃል። ቶሎ አማስላለሁ እና ትንሽ አቁላልቼ ነጭ ሽንኩርቱን እንገናኛለን። እሺ አሁን ስጎ ደርሷል። የፈለገ ከዚህ በበለጠ መጥበስና ማቁላላት ይቻላል። ምግብ እንደ ፍላጎት ነው፣ እንደ ተመጋቢው ነው። ስለዚህ ለአሁኑ ግን በስሏል። ሚጥሚጣ ጨምራለሁ። ሚጥሚጣ እንግዲህ የእንቁላሉ ብዛትና የስጎ ብዛት ነው የሚወስነው።
በጣም እንዳያቃጥል ማለት ነው ለመጨመር። ይሄ ይበቃኛል። ከዛ በኋላ ትንሽ አቁላለዋለሁ። በመቀጠል ደግሞ እሳቱን እቀንስና እንቁላሉን ማዘጋጀት ስለሚያስፈልግ አዘጋጃለሁ ማለት ነው። ይኸውላችሁ ጥብስ ብላ ትንሽ ሆናለች ስጋዋ ማለት ነው። ስለዚህ ወደ እንቁላሉ ማዘጋጀት እሄዳለሁ። ይሄኛው እየበሰለ ይጠብቀኛል። እንቁላልን ለምግብነት ስናዘጋጀው መጀመሪያ ከተለያየ ቦታ ነው የምናገኘው። ከተለያየ ገበያና ሱቅ እንገዛለን። በምንገዛበት ጊዜ ንጹህ እንቁላልና ያልተበላሸ መሆኑን ማረጋገጥ ያስፈልጋል። ከገበያ ዝም ብሎ እንዳገራችን የሚገዛ ከሆነ የማያ መንገድ አለ። እሱን አይተን እንገዛለን። ከሱቅ ከሆነ የሚበላሽበት ቀን ይጻፋል። ያንን አንብበን መጠቀም አለብን ማለት ነው። መጠንቀቅ አለብን ማለት ነው እንቁላልን ለምግብነት ስናዘጋጀው። ስለዚህ ያንን ካረጋገጥን በኋላ እቤት ሊቆይ ይችላል፣ ሊበላሽብን ይችላል። ምንድነው የምናደርገው? ስናዘጋጀው መጠንቀቅ አለብን። የመጠንቀቂያ መንገዳችን ምንድነው? አሁን እዚህ ጋር ሁለት ዕቃ አቅርቤያለሁ። እዚህ ጋር አስቀምጣለሁ። ይሄኛው ለእንቁላሉ ለንጹህ እንቁላል ማስቀመጫ። ምናልባት እንቁላሉ ይሄኛው የተበላሸ ከሆነ እዚህኛው ላይ ለማድረግ ላለመጠቀም ማለት ነው እዚህ ጋር ነው የምንሰብረውና የምናረጋግጠው። እንዲህ ካረግን በኋላ አሁን ንጹህ መሆኑን እንዲህ አይተን እናረጋግጣለን። አሁን ይሄ ንጹህ ነው። ስለዚህ እዚህ እናረጋለን የምንሰራውን ያህል ማለት ነው። ይሄ ንጹህ ነው። ስባሪው እዚህ ውስጥ እንዳይገባ መጠንቀቅ አለብን። ሁለት ሰብሬያለሁ። ይሄም ንጹህ ነው። ይሄም ንጹህ ነው። አራት ይበቃኛል ለኔ። ስለዚህ ይሄኛው እንዲቀመጣ እጄን እታጠባለሁ ማለት ነው። አሁን እሺ፣ አሁን እጄን ታጥቤያለሁ። እመታዋለሁ። የሽቦ ማማሳያ ቢሆን ጥሩ ነው ነው ያስኩት። ከሌለ በማንኪያ ማድረግ ይቻላል ማለት ነው። እሺ፣ ይሄ በደንብ ቢመታ ቆንጆ ነው የሚሆነው። ይበረክታል ይባላል። እንደ ሀገራችን ደግሞ በጣም መመታት አለበት። መመታት ወይም ደግሞ መበጥበጥ በሚችል ሌላ መንገድም ካለ መጠቀም ይቻላል። እንዲሁም ደግሞ ሳይመታም ይጠበሳል፣ ግን እንደ ፍላጎት ነው። ሲመታ ግን ቆንጆ ነው ብዬ ገምታለሁ። ስለዚህ በቃ እኔ ትንሽ እመታዋለሁ። ጠብቁ። እሺ፣ አሁን ይበቃዋል። ከዛ እሳቱን ጨምራለሁ። ይሄንን መጨመር ነው ማለት ነው። እዚህ ላይ እንግዲህ እኔ ፍርፍር ነው የምሰራው። ትንሽ በጣም ወፈር ይበል ወይም ደግሞ ፍርፍር እንዳይሆን ከተፈለገ ለትንሽ ደቂቃ ቆየት ማለት ይቻላል። እንደዚህ እንዲጠናከር ማለት ነው። ለፍርፍሩ ግን ቶሎ ነው ማማሰል ያለበት። ይፈጥናል በጣም ሲበስል ማለት ነው። ስለዚህ እንደ ሹካው ረዘም ያለ ቢሆን ለፍርፍር ወይም ደግሞ ፍርፍር ብሎ ለመጠበስ ቆንጆ ነው የሚሆነው ለእንቁላል። ይቺ እኔ ትንሽ ናት እዚህ ጋር ያላት። በሹካ እንዳይማሰል ሹካ አስፈላጊ አይደለም፣ ብረት ስለሆነ ማለት ነው። ስለዚህ ይሄንን አፈጥናለሁ። እሳቱ የሚበዛ ከሆነ ደግሞ አይቼ ቀንሳለሁ ማለት ነው። እሺ፣ አሁን እሳቱን ቀንስና ፍርፍር እስከሚልልኝ ድረስ አማስላለሁ። እመለሳለሁ። አሁን ቆንጆ ነው። እንደ ኢትዮጵያ የእንቁላል ፍርፍር አሰራር አድርጌ ነው ጥብስ አድርጌ ሰራው። እኛ መቼም ሁለመናው ጥብስ ስትል ነው የምትጣፍጠንና
እንደዛ ነው ያደረኩት ማለት ነው። እና እንቁላልን በብዙ መንገድ መስራት ይቻላል። ይሄ እንደ ኢትዮጵያ ጥብስ ያለች እንቁላል ሚጥሚጣ ያላት መልክ ያላት ቆንጆ አድርጌ ነው የሰራሁት። አሁን የሚቀረኝን እጨምራለሁ። የሚቀረኝ ቅቤም እንደ ፍላጎት ነው፣ ግን ይጣፍጣል። ቀይው በርከት ሲል ያው ለጤና ግን መጥፎ ነው ብላችሁኛል። ተጠነቀቃለሁ። ካነሰውም በደንብ ስለማይጣፍጥ ለዚህ ነው ይበቃዋል። ለቅቤው አበሳሰል የመጥበሻው ግለት ይበቃዋል። ስለዚህ እሳቱን አጠፋለሁ አሁን እስከነ ጭራሹ። ይሄ ቃሪያ በጣም የሚያቃጥልና የማያቃጥለውን አንድ ላይ ነው የከተፍኩት ማለት ነው። ለምንድን ነው የፈለገ ሰው በዛ መልኩ ያዘጋጅና በርከት አድርጎ መጨመር ይቻላል። እዚህ ጋር የሚያቃጥል ከሆነ መበርከት አይችልም። ለዚህ ነው። ስለዚህ አንደኛ ስንበላው ለጣም ቆንጆ ነው፣ ሁለተኛ ደግሞ ያበራክትልናል ማለት ነው። ስለዚህ ይሄ ቀዝቀዝ ብሏል፣ እጨምራለሁ ማለት ነው ቃሪያውን። አሁን እንግዲህ እንደኔ ነው የምጨምረው፣ እንደናንተ እንደፈለጋችሁ ነው። እስቲ አማስዬ ልየው መጠኑን ለማገመት ማለት ነው። ትንሽ እጨምራለሁ እንደኔ ትንሽ በቃ። እና ስለሚያሳምረው ነው ቃሪያው በርከት ማለት ያለበት። ያሳምረዋል፣ ደስ ይላል። ተመልካቾቼ የዛሬውን የእንቁላል ፍርፍር ስራ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ሰላም እንገናኝ።